ብዙ ጊዜ ለሐዘን ይጠየቃል። ለሐዘን ነጭ አበባ ብቻ ነው የሚሰራው። ለፍቅረኛ ለፍቅረኛ የሚሰጠው አለ። እሱ በቀኝ የምንሰራው ነው። ዌልካም ከውጭ ለሚመጣ ቤት ውስጥ ባዝ ውስጥ የሚቀመጥ እሱ ፈልገው ይመጣል። አይነት አላቸው። ቶሎ የሚበላሹም አሉ፣ የሚቆዩ አበቦችም አሉ። እና የሚቆዩት ደግሞ ስታተስ የሚባል አበባ አለ። እሱ አሁን አንድ ወርም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል የሚቀመጠው ማለት ነው። አስትሮሚሊያ የሚባለው ሲፈካ ሲገባ ጊዜ በደንብ ካልፈካ እየፈካ እየመጣ ለተወሰነ ቀን ለወርም ለሁለት ወርም ሊቆይ ይችላል ማለት ነው። እንደ ባለሙያ የሚያምረውም ዌዘር አንድ አየር የሚቀይረው ናቹራሉ ነው። አርቲፊሻሉ ዝም ብሎ ሁሌ ስለሚቀመጥ ስታዩም አዲስ ነገር የለም። ለእኛ ይሄ ነው ናቹራል ነው። ለሐዘን ቅርቦ እንደዚህ አይነት በነጭ የተሰራ ነው። እና ደግሞ ይሄ ለፍቅረኛ ወይም ደግሞ ሙሽራ ለሙሽሪት የሚሰጣት የሚባለው ደግሞ በቀይ ጽጌሬዳ በቀይ አበባ ማለት ነው። እና ለወለደች ለአራስ የሚሰጥ አሁን ሴት ከወለደች ወንድ ከወለደች የሚባል ነገር አለ። ሴት ከወለደች በፒንክ በፒክ እንሰራለን። ወንድ ደግሞ ከሆነ ኦሬንጅ፣ እንደ ፍላጎትሽ ነው። ሚክስም ተደርጎ ይሰራልኝ ካልሽ ሚክስ ተደርጎልሽ ሊሰራልሽ ይችላል ማለት ነው። ከፋርም የሚመጡት አበቦች እነዚህ ናቸው። እነዚህ ካርንሽ የሚባሉ አበቦች ናቸው። እነዚህ ደግሞ ጽጌሬዳ ናቸው። ይህ ሃይፐርካም ደግሞ ጅፕሶ ነው። እነዚህ ከፋርም የሚመጡ አበቦች ናቸው እና ከነዚህ ውስጥ ቤትም ውስጥ ማድረግ እንችላለን። ሰው የሚመርጠው የተፈጥሮ አበባ ነው። እኛም ብዙ ጊዜ የምናዘጋጀው የተፈጥሮውን ነው። እዚህ ቤት ደግሞ የሚመጡ ሰዎች ለዌልካም፣ እንደገና ደግሞ ባዝ ውስጥ ለሚቀመጥ፣ ለሐዘን ፍቅረኛው ለፍቅረኛው የሚሰጣት እነሱ የመሳሰሉት አይነት አላቸው። ቶሎ የሚበላሹም አሉ፣ የሚቆዩ አበቦችም አሉ። እና የሚቆዩት ደግሞ ስታተስ የሚባል አበባ አለ። እሱ አሁን አንድ ወርም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል የሚቀመጠው ማለት ነው። አስትሮሚሊያ የሚባለው ሲፈካ ሲገባ ጊዜ በደንብ ካልፈካ እየፈካ እየመጣ ለተወሰነ ቀን ለወርም ለሁለት ወርም ሊቆይ ይችላል ማለት ነው። በነገራችን ላይ አበቦች ከማስዋብን በስተቀር በተጨማሪ የተለያዩ ስሜቶቻችንን መግለጽ እንችላለን። ለምሳሌ አሁን ቢጫ አበባ በጣም ላስቀየመን ሰው የምንሰጠው ነው። ነጭ ሲሆን ለሐዘን እንጠቀመዋለን። ቀይ ደግሞ ለፍቅር፣ ብዙ ጊዜ ቀይ ለፍቅር ብቻ ስለሆነ ለፍቅር እንጠቀምበታለን ማለት ነው። ቤት ውስጥ ማድረግ የምንችለው በእንደዚህ አይነት ቫዝ፣ እነዚህ ቫዞች አሉ። በእነዚህ ውሃ አድርገን እነዚህ ውስጥ መክተት እንችላለን ማለት ነው። ቫዙ ስንከተው ስናስገባው ማለት ነው እና ቅጠሉን
እንዳይገባብን እሱ መጠንቀቅ አለብን ማለት ነው። ባዝ ውስጥ ይቀመጣል እና ደግሞ ይሄ ካክተስ ምናምን የመሳሰሉ ቀላይ አበባ የሚተከሉትም አሉ። አሁን ባዝ ውስጥ የሚቀመጡት እዚህ ጋር ሉት አስትሮሜሪያን የመሳሰሉትም ማለት ነው። አስትሮሜሪያ የሚባል አበባ አለ፣ ካርንሽ አለ። እነሱን በቫዝ ቤት ውስጥ ቫዝ ላይ ውሃ አርገሽ እዛ ውስጥ ከቻለሽ ማለት ነው እንዳይበላሽብሽ አበቦቹን እኩል አርገሽ ትቆርጪውና ውሃ ቀይረሽ መልሰሽ እዛ ቫዝ ውስጥ ከቻለሽ አበባ አስትሮሜሪያ የምትባል አበባ ናት። ለብዙ ቀን የምትቆይ አበባ ናት። መጀመሪያ እኩል እናስተካክላቸዋለን ማለት ነው ቫዝ ውስጥ ከመግባታቸው በፊት። ቅጠሏን ካወጣናት በኋላ ደግሞ እዚች ጋ ለዚች ስላሽ እኩል አድርገናታል። ቫዝ ውስጥ ገባ ወጣ እንዳይሆን ተመሳሳይ እንዲሆን ማለት ነው። ይችኛዋ ስላሽ እንደዚህ እንቆርጣታለን ማለት ነው። አበባዋ ደግሞ ያልፈካችን ከሆነ እንድትፈካ ይረዳናል። ሌላም ደግሞ ቶሎ እንዳይበላሽብን እንደዚህ እንቆርጠዋለን ማለት ነው። ከዛ ከቆረጥናት በኋላ ባዝ ውስጥ ከታታለን። ከዚህ ቹኩል አርገን ከታታለን ማለት ነው። እና በዚህ መልኩ ለተወሰነ ቀናትም መቆየት ይችላል ማለት ነው። እንዲቆይ አበባ እንዲቆይ የሚረዳን ነገር ትንሽዬ ወይ ደግሞ ስኳር መጨመር እንችላለን፣ ወይም ደግሞ ስላሽ እንቆርጣታለን ማለት ነው። እኛ ደግሞ ውበት እንዲኖራቸው የምንጠቀማቸው አበቦች አሉ። እነሱንም እየሰሩ አሳያችኋለሁ። ይሄኛው ለዌልካም ከውጭ ለመጣ ባዝ ውስጥ የሚቀመጥ ሙሽራው ለሙሽሪት የሚሰጣት ይሆናል ማለት ነው። ትርጉም የሚኖረው አንድ አበባ ብቻ ሲሆን ነው። አሁን ነጭ ሲሆን ለሀዘን ብቻ፣ ቀይ ሲሆን ደግሞ ለፍቅረኛው ለፍቅረኛት የሚሰጠው ነው እንጂ ይሄኛው ብዙ ጊዜ ትርጉም የለው። ሰርግ ላይ ብዙ ጊዜ ነጭ ስለሚወደድ ሰውም ነጭ ምርጫው ስለሆነ ይቻላል፣ ሰርግ ላይ መጠቀም ይቻላል። ቢጫ ደግሞ ለተቀያየመ ሰው፣ በጣም ላስቀየመሽ ሰው በቢጫ አሬንጅመንት ሰርተሽ መስጠት ትችያለሽ። እንደዚህ ደግሞ ለባዝ የሚሆን አድርገሽ መስጠትም ትችያለሽ ላስቀየመሽ ሰው። ይሄ መጠቅለያ ደግሞ የምናሳምርበት ነው። የበለጠ አይን እንዲስብና ከአበባው ጋር ተመሳሳይ ከለር ሲሆን በጣም ያሳምረዋል። እንደዚህ አድርገን አሳምረን ታዩት አስውበኗል። ስፕሬ ማድረግ ነው የሚቀረን። ሪቫንም አስረንበታል።
ተመሳሳይ ሲሆን ደግሞ በጣም ነው የሚያምረው። ደግሞ ስፕሬይ እናረግበታለን። ስፕሬይ ብዙ ጊዜ አይመከርም አበባ ስለሚያደርግ ቶሎ። ሆነም ግን ለውበት ትንሽ እንጠቀመዋለን። እንደዚህ አድርገን ማለት ነው።